በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ ያለፈውን ዓመት አፈጻጸም የዳሰሰውና የፌዴራል መንግስቱን የ2015 ዋና ዋና የትኩረት አቅጣጫዎች በተመለከተው የፕሬዝደንት ሳህለወርቅ ዘውዴ የመክፈቻ ንግግር ትኩረት ከተሰጣቸው ጉዳዮች መካከል የታላቁ ህዳሴ ግድብ አንደኛው ነው። ፕሬዝደንት ሳህለወርቅ ይህ የኢትዮጵያን የትጋትና የተስፋ ምሳሌ ግድብ በ2014 ግዙፍ ስኬቶች የተመዘገቡበት እንደነበረ ገልጿል። የታላቁ የህዳሴ ግድብ ለኢትዮጵያውያን ህብረት ያበረከተውን አስተዋጽኦ በማንሳት የመልማት ፍላጎት ቁርጠኝነታችንን ያሳየንበት የህዳሴው ግድብ በጠንካራ አፈጻጸም ኤሌክትሪክ ላይ ማመንጨት መጀመሩ ካሳለፍነው ዓመት ታላላቅ ስኬቶች መካከል በጉልህ የሚቀመጥ ነው። በእርግጥም የህዳሴው ግድብ ስኬት መንታዊ ነው። መጀመሪያው ኢትዮጵያውያን አስበን በህብረት ከጣርን ምንም ነገር ማሳካት እንደምንችል ማሳያና የመልማት ፍላጎትና ቁርጠኝነት ምልክት ነው። ሁለተኛ፣ የእኛ መልማት የሌሎች ሀገራት ጉዳት እንዳልሆነ በማመልከት ለዘመናት የቆየ የኢትዮጵያውያን በመርህ ላይ የተመሰረተ የውጭ ግንኙነትም ማሳያ ነው። ኢትዮጵያ ስለ አባይ ወንዝ ስታነሳም ያለ ህልውናው ዘላቂነት የማይታሰብ በመሆኑ ለተፋሰሱ ልማት ከራሱ አልፋ ጎረቤት ሀገራት እንዲሳተፉበት የማድረግ ስራን እየሰራች መሆኑንም ፕሬዚደንቷ አንስተዋል። አባይን ወንዝ ዘላቂ ጥቅም የሚፈልግ ሁሉ ለወንዙ ቀጣይ ሁኔታ ማሰብ ግድ ስለሚል ኢትዮጵያ ይህን አሳሳቢ ጉዳይ ቀድማ በመረዳቷ የአረንጓዴ መርሃ ግብር ተመክሯን ወደ ጎረቤት ሀገራት ለማስፋፋት የተለያዩ ጥረቶች እያደረገች ትገኛለች። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ግብጽና ሱዳን በተመጣጣኝ ዋጋ የኃይል አቅርቦት እንዲያገኙ የሚያስችላቸው ሲሆን ግድቡ የወንዙን ስነ ምህዳራዊ ሁኔታ መጠበቅ ስለሚችል በየወቅቱ የሚዋዥቀውን የወንዙን የውሃ መጠን በማስተካከል ዓመቱን ሙሉ የተመጣጠነ ፍሰት እንዲኖር ያደርጋል። ፕሬዚደንት ሳህለወርቅ ኢትዮጵያ ከጎረቤቶቿ ጋር በህዝብ ለህዝብ ግንኙነት ካላት መስተጋብር ባለፈ በምጣኔ ሀብታዊ ዲፕሎማሲ ለመቆራኘት የታላቁ ህዳሴ ግድብን ጨምሮ ሌሎች የኃይል ማመንጫዎች ያመነጩትን ኃይል ለጎረቤት ሀገራት ለማቅረብ እየተሰራ ስለመሆኑም በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ተናግረዋል። የኃይል አቅርቦት ላይ ለጅቡቲ የኤሌክትሪክ ኃይል በማቅረብ ተጠቃሚ እንድትሆን ከማድረጉም በላይ ኬንያን፣ ሱዳንንና ደቡብ ሱዳንን የኤሌክትሪክ ኃይል ተጠቃሚ ለማድረግ ጥረት እየተደረገ ይገኛል። ይህ በእንዲህ እንዳለም ኢትዮጵያ በቀጠናው እያስመዘገበች ያለችው የልማት መርታ ተጠናክሮ እንዲቀጥልና በዙሪያ ያሉት ጎረቤቶቿን ተጠቃሚ እንዲሆኑ ጠንካራ አካባቢያዊ ትብብርና የዲፕሎማሲ ቁርጠኝነት እየፈጠረች ትገኛለች። ፕሬዝደንቷ ባለፈው ዓመት በአፍሪካና በምስራቅ አፍሪካ ቀጠና በርካታ የዲፕሎማሲ ስራዎች መሰራታቸውን ጠቅሰው የቀጠናው ሀገራት የጋራ ልማትና ትብብር ውስጥ እንዲሳተፉ ኢትዮጵያ የበኩሏን ሚና መጫወቷንም አስታውሰዋል። በ2015ም የዓለምን ነባራዊ ሁኔታ ከግምት ውስጥ ባስገባ መልኩ መንግስት በዲፕሎማሲውና በህዳሴው ግድብ ጉዳይ የኢትዮጵያን ብሔራዊ ጥቅም በማስቀደም ይሰራል ያሉት ፕሬዝደንት ሳህለወርቅ ዘውዴ ዓለም አቀፉን የዲፕሎማሲ ነባራዊ ሁኔታ በመገንዘብና የሀገራችንን ጥቅም በሚያስከብር መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት ይሰራል። እየተገባደደ የሚገኘውንም ታላቁ የህዳሴ ግድብ ግንባታን በታቀደለት የጊዜ ሰሌዳ እንዲጠናቀቅ ትኩረት ሰጥቶ ይሰራል። ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገራችን ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር ማድረጋችን ደግሞ እንቀጥላለን። ኢትዮጵያ ለቀጠናዊ ትስስር የምታደርገውንም ጥረት አጠናክራ እንደምትቀጥል ነው በዚሁ የመክፈቻ ስነስርዓት ላይ የተነሳው።